ሰላም ሰላም፣ የጠቃሚ ቻናል ተከታታዮች እንደምን አላችሁልኝ? እንደምን ሰነበታችሁ? እኔ ደህና ነኝ። ዛሬም ጥሩ ነገር ይዤላችሁ መጥቻለሁ። ጸጉር የሚያሳድግና የሚያሳምርና የሚያፋፋ የአዲስ የሚያበቅል። እንዴት ሰነበታችሁ? ቻናሌን ሰብስክራይብ ሼር አድርጉ። ወረተው ወረተው፣ ሰብስክራይብ አታደርጉም፣ ላይክ ብቻ ነው የምታደርጉት። እኔ ደግሞ ላይኩን አይደለም የፈለግኩት፣ ላይኩን በኋላ እንደርስበታለን። ግን መጀመሪያ ሰብስክራይቡልና ሼር አድርጉ ለሌላ ሰው እንዲደርስ፣ ለብዙ ሰው እንዲደርስ። እንዴት ቆያችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? ብዙ ሰዎች ያውቁታል፣ ምናልባት የማያውቁት ሰዎች ይኖራሉ። ይሄ የከሙን ቅጠል ነው። ይሄ የከሙን ቅጠል ነው። ይሄ ሩዝ ውስጥ የሚጨመረው ፍሬው ማለት ነው። ይሄ የከሙን ቅጠል ነው። ይሄ ደግሞ አረብ ሀገር ያላችሁ ኩዝበራ ይባላል። ይሄ ደግሞ ቀሲር ይባላል። የሀገራችን ቀሲር የሚባለው አያችሁት? ይሄ የሀረር ሴቶች ፊታቸው ቆንጆ የሚሆነው ይሄን እየተቀቡ ነው። እና በጣም ለጸጉር በጣም ጠቃሚ ነገር ነው። እኔ ቅጠሉን ፍሬሹን አገኘሁት አጋጣሚ። ቅጠሉን የምታገኙት ከሆነ አገኛችሁት፣ ካላገኛችሁት ፓውደሩንም ገዝታችሁ በፈላ ውሃ ግንፍል ሲል አቀዝቅዞ ከዚህ ጋር ቀላቅሎ ከዚህ ውሃ ጋር አንድ ማንኪያ የሚሆን ይሄ ደግሞ ይሄ አንድ ቋጠሮ ነው። የምትችሉት የምትፈልጉትን ያህል ውሃ ሳታበዙ ገንፈል ተደርጎ ተቀቅሎ ማለት ነው። ቢጠጣም ይሄ ውሃውን ብትጠጡት ኩላሊት ውስጥ ጠጠር ያለበት ሰው ምናምን ይሄ እንደ ብዙ ሽንት ያሸናል፣ ክብደትም ይቀንሳል። አፍልታችሁ ብትጠጡትም ይሄ የከሙኑን ቅጠል በጣም ጠቃሚ ነገር ነው። ኩዝበራ ማለት ነው። እና አረቦች በብዛት ሰላጣ ሰርተው ወይንም አፍልተውም ይጠጡታል ወይ ዝም ብለውም ይበሉታል። አረብ ሀገር ላላችሁ ሴቶች እና እዚህም ሌላም ሀገር ላላችሁ ሴቶች ይሄ የከሙን ቅጠል ነው። ኩዝበራ ወይም በርስሊ ይባላል። ይሄ ደግሞ ቀሲር ይባላል። አረብ ሀገር ላላችሁ ስድር ነው ስሙ። ስድር ስድር ይባላል። በአማርኛ ግን ቀሲር ነው። በሌላ ቋንቋ ያው እንጃ። እና ይሄ ደግሞ የዘይቱን ቅጠል ነው። የዘይቱን ቅጠል የሀገራችን ምንድን ነው የሚባለው? ዘይቱን ነው ሆህ ዘይቱን ነው የሚባለው። ዘይት ወይ ዘይቱን ወይንም ኮክ ነው መሰለኝ የሚባለው። ኮክ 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 ወይንም ዘይቱን ይባላል። ይሄ እንደዚህ ቢጫ ነገር ፍሬ ያላት የምትጣፍጥ ፍሩት ያበቅላል። እና ይሄ በጣም ጸጉር ያጠነክራል። እና ይሄ ዝግዛግ የሚሆነውን የኛ ጸጉር ወደ ግራና ወደ ቀኝ ከመላጨት ብዛት የተጣመመውን ቀጥ አድርጎ ነው የሚያበቅለው ይሄ። እና በጣም ጠንካራ ጸጉር ጠንካራ በጣም ጠንካራ ጸጉር ነው የሚያበቅለው ይሄንን። እና ይሄ እንደው በሳምንት ውስጥ ብዙ ለውጥ ነው የምታዩበት ለጸጉራችሁ፣ ይሄን ሁሉንም ካገኛችሁ ማለት ነው። ይሄ ያው ቀስቲሩ ታገኙታላችሁ፣ የትም ሀገር ያላችሁ፣ በተለይ የአረብ ሀገር ያሉ ሴቶች ያገኙታል። ሌላም ሀገር ያሉ ቀሲር ወይንም በአረብኛ ስድር ነው ስሙ። ስድር አረቦች ሬሳም ያጥቡበታል፣ ገላቸውንም ይታጠቡበታል፣ እና መጥፎ ሴጣን ምናምንም ያስወጣል እያሉ በጣም ነው የሚጠቀሙት ይሄ የባህል መድኃኒት ቤት ይሸጣል። ይሄ ቅጠሉን ካገኛችሁት ያው እነሱ ቅጠሉም አያጡትም። ሌላም ሀገር ያሉ ሊያገኙ ይችላሉ። ቅጠሉን ካላገኛችሁት ፓውደሩን ታገኙታላችሁ። ይሄ ሆሁን ወይንም የዘይቱን ቅጠል ኢትዮጵያ ላላችሁ በደንብ ታገኙታላችሁ። ሌላም ሀገር ላላችሁ ታገኙት ይሆናል እና ለምሳሌ በየሀገሩ ይሄ አትክልት ቅጠላ ቅጠሎች እንደነዚህ አይነቶቹ የሚሸጡበት ቦታ ላይ ስሙን ካወቃችሁት ብትጠይቋቸው ይኖራቸዋል። በኪስ እያደረጉ ይሸጡት ይሆናል። ወይንም የነዚህ የህንዶች ሱቅ የኢንዶኔሲያ ስፓኒሾች ሱቆች ምናምን እነሱ ያውቁታል ጥቅሙን በደንብ በትንንሹ ቋጣጥረው ይሸጡታል። እና በጣም ጸጉር ያሳድጋል። እና አሁን እንዴት ነው የምናደርገው? በትንሽ ውሃ ገንፈል ነው የምናደርገው ይሄንን ጨማምረን አጥባጥበን ይሄ አጥቤዋለሁ እንዳለ ገንፈል አድርጌው ተመልሼ እመጣለሁ፣ አሳያቸዋለሁ። ተመልሼ መጥቻለሁ። እና ምንድነው የጨመርኩበት? አንዳንድ ሴቶች ሽታ ምናምን ስለምትሉኝ ሽታውን ምናምን የቃሪያ የሰራሁት ቪዲዮ ነበረ፣ የእሱን ሽታ አልወደድነውም ስላላችሁኝ ምን አደረግኩኝ?
የሎሚ ልጫጭ የሎሚ ልጫጭ ጨመርኩበትና ለምን ከሎሚ ልጫጩ ወይንም የብርቱካን ወይንም የመንደሪን ልጫጭ ካደረግንበት ይሄው መልኩ እንደዚህ ይሆናል። እሱን ካደረግንበት በጣም ቆንጆ ይሆናል። ሽታውም ያው ከሎሚውም ጥሩ ጥቅም ነው የምናገኘው። እና ይሄንን ምንድነው የምናደርገው? ጸጉራችን እየከፈልን እያሸነው መቀባት ብቻ ነው። ስርስሩን እያሸን ሳብሳብ እያደረግን እኔ የባህል መድኃኒት የተጠቀሙ ጸጉራችን ማበጠር አይሆንም። መጀመሪያ ከተጠቀምን በኋላ ካጠብነው በኋላ በምንፈልገው ሻምፖ ከዛ በኋላ ብናጥበው በሌላ በኮንዲሽነር አድርገን አለስልሰን ቀስ ብለን ውሃውን ሳይደርቅ አበጥረ ነው ዘይት ብንቀባው ጥሩ ነው። የምትፈልገውን ክሬም ወይንም የሚያለሰልሱ ሳይደርቅ በፊት ስርስሩን እያሻችሁ የምትፈልጉትን ዘይት ወይ ክሬም የምትቀቡት ይሻላል ማለስለሻ። እና ይሄ ከለሩ እንደዚህ ይመስላል። እኔ ይችን ብቻ ነው ያፈላሁት፣ አሁን ባያችኋት ቅጠሎች ማለት ነው። ይችን አገኘሁኝ። ያው የሎሚው ልጫጭ ነው እንደዚህ ትንሽ መልኩን ወደ ቢጫ ያደረገው። ያው ሽታውን ትንሽ ምንድን ነው ይሄ ኩዝበራው ነው የከሙን ቅጠል ቅጠሉ ነው እንጂ የሚሸተው ሌሎቹ ምንም አይነት ሽታ የላቸውም። ግን በጣም በጣም በሳምንት ውስጥ ጸጉር በጣም ነው የሚያሳምረው። ተጠቀሙ ትላለው። ሌላ ነገር ደግሞ ላሳያችሁ የፈለግኩት ይህን ካነሳን በኋላ ሌላ ነገር ላሳያችሁ ፈልጋለሁ። ምንድን ነው ይሄ አሁን ለኮሮናው ይሄ ምንድን ነው? ይሄ የሀገራችን ቀበርቾ። ይሄ ቀበርቾ ማለት ነው። ቀበርቾ በአማርኛ ቀበርቾ ነው፣ ሌላ ስም የለውም። ይሄንን እኔ የተፈጨውን ላገኝ ነበር አልቻልኩኝም። እና ይሄ መፍጨቱ ምንም አያስቸግርም። በጣም ክሽ ክሽ ነው የሚለው። እናንተ ከባድ ነገር አድርጋችሁ አትዩት። ይኸው በአንዴ ክሽ ክሽ ነው የሚለው። እና ይሄ ለቶንሲል በሽታ እንጥል ላለባቸው እንደ ምች መቶት ጎሮሮ ለታመመ ሰው ይሄ በሽታ መጥፎ የመጣው ኮሎራው የመጣበት ሰው ይሄ በጣም ጠርጎ ያወጣል። እና ግን ይሄ በአንድ በኩል ፓራላይዝ የሆነ ሰው ደም የመታው ሰው ምናምን እንዳይወስደው። ለምን ለዛ ሰው ደም ለመታው ሰው ስትሮንግ ነው የሚባለው። እሱ ለመታው ሰው አስፕሪን ይሰጠዋል። በቀን አንዳንድ አስፕሪን ወይ ሁለት አስፕሪን እንደ ሁኔታ ሐኪሞች ያዛሉ። ይሄ ደም ስለሚያቀጥን ከእሱ ጋር አንድ ላይ መሄድ የለበትም። ከእሱ ላይ ይሄ ተፈጭቶ በጣም ይፈጫል። ዱቄት እስከሚሆን ድረስ ቆሻሻውን አቧራውን አጥበን ከአፈር ውስጥ ነው የሚወጣው። አጥበን ካደረቅነው በኋላ ከደረቀ በኋላ በፀሐይ ይደርቃል። ወይንም ኦቭን ከጨረሳችሁ በኋላ ምግቡን ካወጣችሁ በኋላ እዛ ውስጥ የሞቀውን ኦቭን ውስጥ ብታደርጉትም ከታጠበ በኋላ እዛ ውስጥም ብትተውት ይደርቃል። እሳት ለኩሱበት አይደለም ያልኩት፣ እሳት እንዳይደርስበት ግን ራሱ ይደርቃል። ከደረቀ በኋላ በቡና መፍጫ ይሁን በሙቀጫ ይሁን በምንም አርጋችሁ በደንብ አርጋችሁ ድቅቅ አርጋችሁ ከፈጫችሁት በኋላ ትንሿ የሻይ ማንኪያ በአንድ ብርጭቆ ውሃ፣ ብርጭቆ የውሃ ብርጭቆ ነው፣ በሱ መታ መታ አርጋችሁ ከምግብ በኋላ። ግን ይሄ አስፕሪን የህመም ማስታገሻ የምትወስዱ ከሆነ እሱ መውሰድ የለባችሁ። እና እሱ በጣም ትልቅ መድኃኒት ነው ለዚህ ለመጥፎውን በሽታ ለሌላም በሽታ። እና ደም ያቀጥናል ማለት ደማችን ቶሎ እንዲዟዟር ያደርጋል። ግን አስፕሪን የምትወስዱ ከሆነ ህመም ማስታገሻ የምትወስዱ ከሆነ ሐኪማችሁን አማክሩ። ለምን እሱ እንደ አስፕሪን ደም ያቀጥናል። ይሄ ኮሌስትሮል የዘጋቸው ስሮች ካሉ የሆነ ቦታ ላይ ጓጉሎ የተቀመጠ ቅባት ነገር የተዘጋ ስር ካለ እሱን ይሄ አቅጦ ነው ይወስዳል። እና ለልጆች ጎሮሯቸው ወይንም ቶንሲላቸው በታመሙ ሰዓት እሱም በውሃ አርጋችሁ ህ ብለው ወደ ላይ በሞቅ ባለ ውሃ አርጋችሁት ማለት ነው ህ ብለው ከተፉት በአንዴ ነው ሰላም የሚያገኙት። እና ጆሮ ስርስር ምናምን ይሄ ጆሮ ለሚያመው ሰው በቫዝሊን ቀላቅላችሁ ዱቄቱን ቀስ ብላችሁ ልጆቻችሁን ቀብታችሁ ማሸት የለም ምን የለም፣ ቀስ ብላችሁ ቀብታችሁ ያንን የታመመውን ቦታ ይድናል ማለት ነው። ጉልበት ለሚያመው ሰው ደግሞ ለሚያብጥበት ሰው
ወይም እግር ለሚያምጥበት ሰው እሱንም በዚህ ቀብተ ነው ብንተኛ እስከምንነሳ ድረስ ያ የተዘጋጋ ስሮች አስኪዶ ሰላም ሰጥቶ ያሳድራል ማለት ነው። እና ለህመሞች በጣም ያስታግሳል። የሆነ ነገር ከመታችሁ፣ የሆነ ቦታ ላይ ጠቁሮ ካገኛችሁት እሱንም በባዝሊን ወይ በዘይት ቀላቅላችሁ እሱንም ቅብት ብታደርጉት ይሄ በጣም መድኃኒት ነው። የምታውቁ ከሆነ የሰምታችሁት ከሆነ ይሄ ሀዲስ ረሱል አለይሂ ሰላቱ ወሰላም ምንድን ነው ያሉት? ላታዝቡ ስቢያነኩም አለይኩም ቅስጠል ህንዲ። ቅስጠል ህንዲ ማለት ይሄ ነው፣ ይሄ ቀበርቾ ማለት ነው። ቅስጠን ባህር ይሉታል፣ ቅስጠን ህንዲ ይሉታል። እና አረብ ሀገሮች በብዛት ከህንድ ሀገር ነበረ የቅመማ ቅመሞችና የባህል እስካሁንም ድረስ ያው ከነሱ ነው። ብዙ ቅመሞች ከህንድ ሀገር ነው የሚመጡት እንደ እርድም አይነቶች ምናምን። እና ስለዚህ ይሄ በጣም ትልቅ መድኃኒት ነው። ኢትዮጵያ ቀበርቾ ነው። እርጥቡ ራሱ እኛ ድሮ ትልልቅ እናቶች እየሄዱ የሆነ ቦታ ላይ ሄደው እሱን ቆፍሮ አምጥተው ቶንሲላችን ሲያምን እሱ ነበር የሚሰጡን። ቀበርቾ የማያውቅ ሰው ኢትዮጵያ ውስጥ ያለ አይመስለኝም። ይሄ ቅስጠል ህንዲ ማለት አረብ ሀገር ያላችሁ ቅስጠል ህንዲ ነው። እሱን ተጠቀሙት። እኔ እንደውም አንድ ደቂቃ ጠብቁኝ ሊያሳያችሁ። እንደውም ክኒኑ ፋርማሲ ውስጥ ይሸጣል። እና ይህንን እኔ አረብ ሀገር ላላችሁ ሴቶች ለሚታመሙ ኮሮና ለያዛቸው እንዲይዛችሁ ዝም ብላችሁ ሂዱ እያልኩ አይደለም፣ ግን ተጠንቀቁ፣ ራሳችሁን ጠብቁ እንዳይዛችሁ። ከስንት አንዱ ነው የሚድ ነው። ግን አረብ ሀገር ብዙ ሰዎች አልሞቱም፣ በብዛት ይሄንን ነው የሚጠቀሙት። ስለዚህ ክኒኑን እንደሚወስዱት ሰው ልኮልኝ ነው ይህን ክኒን እንጠቀማለን አሉኝ። እናንተ ከታመማችሁ እንትኑ በሽታው ከያዛችሁ እናንተ መጠቀም ትችላላችሁ። እና እስኪ ቆይ ልፈልገውና ላሳያችሁ ፈልጋለሁ። እና እሱ በጣም ጥሩ መድኃኒት ነው፣ እንደ ክኒን ይሸጣል። ቅስጠል ህንድ ይባላል፣ በየፋርማሲው ይሸጣል። ጠብቁኝ። ይሄው አገኘሁትኝ። ይሄውና ይሄ ክኒን ነው እና በየፋርማሲ ሄዳችሁ ቅስጠል ህንዲ ነው ስሙ። ቅስጠል ህንዲ ስጠኝ ብላችሁ በቀን ሁለቴ ነው አሉ የሚዋጣው። እኔ ሰው ይህን እየወሰድን ነው የዳን ነው ብሎ የተያዘ ሰው በበሽታው እንደውም ስኳር በሽተኛ ምናምን የተለያየ በሽተኛ ነበር አንድ ሰው ማቀው ሰው እና ይህንን ወስጄ ዳንኩኝ ብላኛለች። ስለዚህ እናንተም ይህንን ካገኛችሁ ለቤተሰባችሁም ላኩት። ይሄ ሁለት ነው። ስለዚህ ለምንድን ነው በትንሹ በሻይ ማንኪያ ያልኩት? ብዙ ጠጥታችሁት እንዳትጎዱ፣ ደም ያቀልጣል። ያው ቀበርቾ ነው እንደምታውቁት። እኛም ልጅ ሁነን እየጠጣ ነው ነበረ ጥሬውን። ሴቶች፣ የትልልቅ ሴቶች እናቶች እያመጡ ቀጥቅጠው ያጠጣሉ። እና ይሄ በጣም ትልቅ መድኃኒት ነው። ብዙ በሽታ ነው የሚያክመው ማለት ነው ይሄ ቀበርቾ። እና ሀገራችን በነፃ ነው የሚገኘው፣ ያው ስለማናውቀው ነው። ስለዚህ ይሄ አሁን ዛሬ ይሄ ይበቃናል ብያለሁ፣ ግን እንትኑ ይረዝማል ብዬ ቪዲዮ ይረዝማል ብዬ ነው እንጂ ሌላም ነገር ላሳያችሁ ፈልጋለሁ። ምንድን ነው የምታደርጉት አሁን ለዚህ ለኮሮናው? ለእናንተ የሚጠቅማችሁ ነገር ነው የማደርገው። እና ይሄ ነጭ ሽንኩርት ነው፣ ማር እና ሌላ ምንድን ነው የምናደርገው? ጥቁር አዝሙድ። ይሄ ጥቁር አዝሙድ ሶስቱን እናቀላቀላለን። እና ሽታው እንዲቀንስና እንዲብላላ ይሄ አፕል ሳይደር ቪኔገሩ እናደርግበታለን። ያገኛችሁትን ወይንም ሎሚ ውሃ እንዳይኖረው ማሩ እንዳይነካብን። እና ነጭ ሽንኩርቱም ከላጥነው በኋላ እንትን ማለት አለብን። ይሄ ከላጥነው በኋላ ማድረቅ አለብን። በወረቀት ነገር ወይንም በማጥለያ አስቀምጠን ካጠብነው በኋላ ቁጭ ማለት አለበት፣ መድረቅ አለበት። ውሃ መኖር የለበትም። ለምን? ማሩን ያቆመጥጠዋል፣ ያበላሸዋል፣ መድኃኒትነቱ ይጎዳዋል፣ አይጠቅመንም ማለት። እንዲጠቅመን ከፈለጋችሁ ውሃ እንዳይኖርበት ይሄም ቆሻሻውን ለቅመነው ተፈጭቶ፣ ነጭ ሽንኩርቱም ተፈጭቶ ሶስቱም ነው አራት ናቸው
ጥቁር አዝሙድ፣ ነጭ ሽንኩርት፣ ማር፣ ሎሚ ወይንም ይሄ አፕል ሳይደሩ ቪኔገር ወይንም አቼቶ ማለት ነው። እሱን አንድ ማንኪያ ነው የምናደርገው አቼቶ እና ሰርቼ ላሳያችሁ። ይሄው በእንደዚህ በቃ ዘግተን እናስቀምጠዋለን። ይሄው ተቀላቅሎ ይህን ይመስላል እና ውሃ ባልነካው ማንኪያ እንደዚህ ቀላቅለን ማታ ማታ ስንተኛ ወይንም በባዶ ወዳችን ጧት ከሰው ጋር የማትገናኙ ከሆነ ይሄ አንዳንድ ማንኪያ እና በጣም ሱስ ያስይዛል። ይሄ ኢትዮጵያ ውስጥ ሁሉም ያገኘዋል ብዬ አስባለሁ። ለብዙ በሽታ ጠቃሚ ነው። የሰውነታችሁን መከላከያ ያጠነክራል፣ አይንን ጤነኛ ያደርጋል። ያው ማርም ስላለው ነጭ ሽንኩርትም የተፈጥሮ አምፕሲሊን ነው እና ይሄ በጣም ጠቃሚ ነገር ስለሆነ ሁሌ ነበረ የማስበው። ዛሬ አጋጣሚ አንድ ላይ ሰርቼ አጠር አጠር አድርጌ አንድ ላይ የሚጠቅማችሁ ነገር ለዚህ ለበሽታው ለመጥፎ በሽታ ይሄ መጨረሻ ትልቅ መድኃኒት ነው። እኔ ይሄ እየተጠቀምኩኝ ነበረ እና ከያዘው ሰው ጋር ብዙ በሽታ ካለበት ሰው ጋር ይሄ እንትኑ ራሱ ካለበት ሰው ጋር ተቀላቅዬ ነበረ። ይሄ ለራሴ እንትን ለምንድን ነው ለራሴ በሰውነቴ መከላከያ ለማጠንከርና ለሌላ ነገር ይሄ ሁሌ የባህል እጠቀማለሁ። እኔ ይሄ ዝም ብዬ ነበረ የምጠቀመው እና በጣም ጠቅሞኛል። እኔ ምንም አይነት ጉዳት እንትን አላደረሰብኝም፣ አልያዘኝም። ከሰዎች ጋር ተቀላቅዬ ነበር። አሁን ተቀላቀሉ ይሄን በልታችሁ እያልኩ አይደለም። አንዳንዱ ሊጠቅመው ይችላል፣ አንዳንዱ ላይ ግን ይሄ ለሌላም በሽታ ለአጥንት ጥቁር አዝሙቱ በጣም ብዙ ጠቃሚ ነገር አለው፣ ታውቁታላችሁ። ይሄ ደግሞ ይሄ የኛ ሀገር ቡዳ ሴጣን ምናምን ነገርም ያለበት ሰው ይሄ ሽታው ነጭ ሽንኩርት ምናምን ስላለበት ሰውነታችን የራሳችን የሰውነታችን መከላከያ በጠነከረ ሰዓት ኮሌስትሮላችን በጠፋ ሰዓት ቁጥር ሌላ ያለብን ጣጣዎች ሊለቁን ይችላሉ። ይህንን አንዳንድ ማንኪያ ብሉት። ስኳር በሽታ ያለበት ሰው እየለካ ስኳሩን ወይንም ይህን በልቶ መድኃኒት የሚወስድ ሰው ምናምን ካለ ይሄ እየተቆጣጠረ ራሱ ምን ያህል መብላት እንዳለበት ወላሂ በጣም ሱስ የሚያስይዝ መድኃኒት ነው። ነጭ ሽንኩርት አሁን የሚሸት ይመስላችኋል፣ ቪኔገሩን ወይ ሎሚ ካረጋችሁበት፣ ግን ውሃ መንካት የለበትም። ዛሬም ነገም ውሃ መንካት የለበትም። ውሃ ከነካው አለቀለት። እንደገና ይሄ ሽታ ምናምን ይሄ የዚህ የነጭ ሽንኩርቱን ሽታ ምናምን የምትሉኝ ከሆነ ለሱ ደግሞ ቁርንፍል የለም፣ የሀገራችን ቁርንፍል፣ የሻይ ቁርንፍል፣ የሻይ ቅመም ቁርንፍሉን ብቻ ወይንም ቀረፋ አያችሁት? ይሄ ቀረፋ የሻይ ቀረፋው እሱን ደግሞ በእኔ በዚህ ሰበብ ይሄን በልታችሁ ደግሞ ባልና ሚስቶቹ በአሁን ሰዓት እንደሆነ ሰው ሰበብ ነው የሚፈልገው እንዳይፋቱ። ይሄው እንደዚህ በጣም ጥርስ ነጭ ያደርጋል፣ የአፍ ሽታ ያፍጠረን ምናምን ያጠፋል፣ ሁሉም ጸዳ እንዲል እና የጥርሳችንም ጤና ለመጠበቅ ምንድን ነው የምናደርገው? ይሄው ግማሽ ማንኪያ ለአንድ ጊዜ የሚሆን ነው ያደረግኩት አሁን እና መላሳችን ላይ ብዙ ባክቴሪያዎች ይኖራሉ እና ነጭ ሽንኩርት በልታችሁ ከበላችሁ ሁሉም ሰው አንድ ላይ መብላት አለበት። ለልጆቻችሁም ለህፃናቶች ሳይሆን ትንሽ ድግ ላለው ህፃን ደግሞ ብታበሉት በጣም ምርጥ ነው። ይሄ ደግሞ ምንድን ነው የምታደርጉት? ይሄው የጥርስ ሳሙና፣ ይሄው የጥርስ ሳሙና ያገኛችሁትን ቤት ውስጥ ያለውን ግዴታ አይደለም፣ ይሄ አንድ አይነት መሆን የለበትም። እና ይሄንን ከዚህ ጋር ትቀላቅሉና በጣም ቆንጆ ሽታ ያመጣል፣ በጣም ጠረን ያስተካክላል፣ በጣም ጥርስ ያሳምራል። በዚህ የተሰራ ይሄ ሳሙና የጥርስ ሳሙና ራሱ በብዛት አለ። ይሄንን አድርገን ይሄ ነጭ ሽንኩርቱ ምናምንም በልተንም ወይንም ምን ጊዜም ይሄ የጥርስ ሳሙና እንኳን መግዛት ማትችሉ ከሆነ ቀረፋ ወይንም ቁርንፍል ይሄ ምስማር የሚመስለው ነው፣ እሱን ፈጭታችሁ ቁርንፍሉ የጥርስ በሽታ ያስ እንትን ይላል። ጥርሳችሁ ባንዴ ካመማችሁ እሱን ምስማሯን ማለት ነው እያፈላችሁ
በሱ 3 ጊዜ ጥርሳችሁን ብትታጠቡበት ብትጠጡትም የሰውነታችን መከላከያ ያጠነክራል፣ ኮሌስትሮል ያጠፋል፣ ብዙ ጠቃሚ ነገሮች አሉት። ደም ግፊትም ይቀንሳል። ደም ብዛት ነው መሰለኝ የሚባለው አንዳንዱ እና እሱንም ይቀንሳል። የሻይ ቅመሙ ማለት ነው ይቺ ምስማር የምትመስሏ። ይሄ ደግሞ ጥርሳችን እንፈትግበታለን። የአፍ ባክቴሪያ፣ የመላስ ምናምን፣ ይሄ እፍ እያሉ ምናምን ምናምን የለም። በቃ ሰላም ነው የሚሰጠው። ስለዚህ እናንተ ቻናሌን ሰብስክራይብ አድርጉ፣ ሼር አድርጉ፣ አደራ ብያለሁ። እኔ ለእናንተ የሚጎዳ ነገር አልሰጥም፣ ፍቅር ነው የምሰጠው። እኔ ፍቅር የሚሆን መድኃኒት፣ ሰው ፍቅር የሚኖረው ሰላም የሚኖረው ጤነኛ ሲሆን ነው። የአፍ ሽታ ካለ ባልና ሚስት ይጠላላል፣ ጓደኛ፣ ቤተሰብ እናት ልጁን ይጠላል፣ ልጅ እናት፣ ቤተሰብ ሽማግሌ ምናምን ካለ ዝም ብሎ ሳያጸዳ የሆነ ነገር እየጠጣም የምን ቀን ሙሉ ስናኝክበት ስንፈጭበት የምንውለውን ሳህን አጥበን እንሰራለን። እሱን ግን ጥርሳችንን ማጠብ አለብን ግዴታ፣ መሽተት የለብንም። ያም ከአጠገባችን ያለ ሰው ደግሞ ግዴታ የለበትም ያን የሚችልበት እና ባልና ሚስቶች የሚያራርቅ ነው ይሄ እና ስለዚህ ይሄ በጣም መጽዳት አለበት አንድ ሰው። ረሱል አለይሂ ሰላቱ ወሰላም እሞቶችን መሸጋ እና ብዙ ስራ እንደሚበዛባቸው ስለሚያውቁ ነው እንጂ እንደ ሰላት 5 ጊዜ አድርጉ ብዬ ባዘዝኳቸው ብለዋል። ግን ይሄ ሁሉ ስራና ጣጣና በተለያየ ነገር ቢዚ እንደምንሆን ስለሚያውቁ እሞቶቼ በጣም መሸጋ ይበዛባቸዋል ብዬ ነው እንጂ እንደ ሰላት አዛቸው ነበር። ይሄም እስዋካ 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 ማለት መፋቂያ እና የጥርስ መፋቂያው ደግሞ የድሮ እኛ የምንፍቅበት ስሩ የመፋቂያ ስሩ እሱ ደግሞ መድኃኒት ነው እና በአሁን ሰዓት ደግሞ እሱ እንደ የጥርስ መፋቂያ እየተሰራበት ነው። ሳሙናው በእሱ እየተሰራ ነው እና እነሱ የምታገኙ ከሆነ እሱን አድርጋችሁ ይሄንን በጥብጣችሁ ይሄንን በውሃም ሆነ በሎሚ በጥብጣችሁ ይሄ በጣም ጥርስ ያሳምራል፣ መድኃኒትም ነው። ይሄኛውም ሆነ የምስማሩን ወቅጣችሁ ወይንም ፈጭታችሁ እሱን ተጠቀሙት። በጣም ባክቴሪያ ይገላል፣ በጣም የጥርስ በሽታዎችን ያስወግዳል። ስለዚህ ተጠቀሙት ዘመዶቼ። ሰብስክራይቡን አደራ ብያለሁ፣ ሼር አድርጉት እና አሁንም የምትፈልጉት ነገር ካለ ላይፍ መጥቼ እንድንነጋገር ብዬ ነው እና ሰብስክራይብ አድርጉት ምላቸው። ስለዚህ አደራ ብያለሁ፣ ሰብስክራይቡን አትርሱ። እኔ አሁን ምንድን ነው የሚያየው ሰው ብዙ ሰው አለ፣ ግን ሰብስክራይብ የለም። ለምን እንደሆነ አላውቅም። በሌላ ቪዲዮ እንድታዩት አደረግኩኝ እና ይሄ ሰለሪ ምናምን ያለበት አረንጓዴ ነገር ፈጭቼ በባታሽ ጠጡት ያልኳችሁ እሱን ቪዲዮ ተከተሉት። እሱ ጤነኛ ያደርጋችኋል። እሱን ጠጡት። እስቤናችና እሱን እየፈጫችሁ በሎሚ ያርጋችሁ ይሄ ያስወግዳል። ቦርጭ ያስወግዳል፣ ክብደት ያስወግዳል፣ ስኳር በሽታ ያስወግዳል። ልባችሁን ጉበታችሁን ንጹህ ያደርጋል። ለብዙ በሽታ ለመከላከል ሰውነታችሁ ሬዲ ይሆናል። በምን ልክሳ በምን ልቀንስ የምትሉ ወገኖቼ ሁሉ እመሩልኝ፣ ተደሰቱልኝ። እኔ እንዲከፋችሁ እንድትታመሙ አልፈልግም እና በትክክለኛ በኩሽናችን በቤታችን ባለው ነገር እንጠቀም። ዛሬ አውቃለሁ፣ አብዝቼባችኋለሁ። ግዴላችሁም ይጠቅማችኋል። አይምሰላችሁ፣ አይምሰላችሁ፣ ተጠቀሙት። አንድ ቀን ታሞ ከመተኛት ወይንም አንድ ቀን ስራ ከመቅረት ይህንን ተጠቀሙት። በገንዘባችን የማይረባ ነገርም ገዝተን ዝም ብለን ምን እንደሆነ ሳናቀው አምጥተን ሽንት ቤት ወይ የሆነ ቦታ እንጥለዋለን እና እነዚህን ተጠቀሙ። ሰብስክራይቡን አማና አትንሱ ብያለው። አትርሱ፣ አትርሱኝ ወገኖቼ። እናንተ ሰላም ሁኑልኝ። ሀገራችን አላህ ፍቅር ሰላም ያምጣ። ሼር ሰብስክራይቡን አትርሱ። በሌላ ቪዲዮ እንገናኝ። ቻው። የምትፈልጉት ነገር ካለ ጻፉልኝ፣ እመልስላችኋለሁ። ኢንሻላህ ሰላም ሁኑ።